በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጽጌ ወረብ የአምስተኛ ዓመት የሦስተኛ እሁድ ዘበዓታ ምስጢረ መንግሥተ ሰናይ ለሃቢ ምስጢረ መንግሥተ ሰናይ ለሃቢእ ግብረ ለከሲ በከመ ይቤሎ ሩፋኤል መልአክ ለጦቢት መልአክ ለጦቢት ይቤሎ መልአክ ዘግምጃ ቤት ሰናይ ወግብረ ጽጌ ወግብረ ጽጌ ሩፋኤል መልአክ ሩፋኤል መልአክ መልአክ ወሐዋርያ ሩፋኤል መልአክ በምድረ ጽዮን
ኢሃብ አምላክ ሩፋኤል መላክ ፍሬ ምድርነ ከመ ይትባረክ Yeah.
ማህረረ ለመ ዘባታ እንዘ ክበብ
Maria.
የእመቤታችን ረድኤት በረከት ከሁላችን ጋር ይሁን፣ አሜን።